አንድ እህታችን የዛሬ ወር ልጄ ዩኒቨርሲቲ ማትሪክ እንዲፈተን ለፈተና ስለሚቆይ እመቤቴ በሰላም አቆይተሽ ወደ ቤቱ ከመለስሽልኝ ጧፍ አበራለሁ ብላ የተሳለች እናት ነበረች። ልጆቻችንን እንኳን ትምህርት ቤት ለመላክ የምንጨነቅበት የሚገርም ነው። እመቤታችንን አለማመስገን አለማክበር አለመታደል ነው። በትዕቢት ልቦናቸው ቢያፍጥ ተራራ ቢያክል ይተነፍሳል፣ ይፈርሳል፣ ይወርዳል። እንዴት ከዛ ሰማይ ከረገጠ ማንነት በዚህን ያህል መጠን ከሰፋ ከትልቅ መንፈሳዊ ምላት ወርደን ጠበን እንደገና ወደዚያ ወደ መንደሩ ተመልሰህ እንዳትገባ እኮ ነው ያለው ጌታችን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ታቢዮ ነፍሴ ለእግዚአብሔር ወተታሰይ መንፈሴ በአምላኬ በመድኃኒዬ። ነፍሴ እግዚአብሔርን ታከብረዋለች፣ መንፈሴም በፈጣሪዬ በመድኃኒቴ ደስ ይላታል። ይህ ሁል ጊዜ በጸሎት የምንደግመው ጸሎተ እግዝእትነ ማርያም ብለን ዘወትር የምንደግመው የእመቤታችን ከልቧ የፈለቀ ምስጋና፣ ዝማሬ፣ ጸሎት፣ ትንቢት እጅግ ለአንደበታችን የሚጣፍጥ ከብዙ ጭንቀት ከብዙ ሐሳብ የምናርፍበት ስሟን ጠርተን ምሕረት የምናገኝበት የልቡናችን የአንደበታችን ጸሎት ምስጋና ነው። ይህንን የእመቤታችንን ምስክርነት ቀረብ ብለን በነገረ መለኮት እይታ ነፍሴ እግዚአብሔርን ታከብረዋለች ስትል ምን ማለቷ ነው? መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች፣ ደስ ይላታል ስትል ምን እየነገረችን ነው? ምን እያስተማረችን ነው የሚለውን እግዚአብሔር እንድንሰማው የወደደውን ለማስታወስ ወደ ልቡናችን ለማቅረብ ወደ ሕሊናችን ለማምጣት እሞክራለሁ። ይሄ ደጅ ጥናት ነው። በእግዚአብሔር ደጅ ወድቃችኋል። ይህን ሰሞን በዚህ ብርድ ደግሞ እንጦጦ ተራራ ላይ ለየት ይላል። እጽዋቱም በዙሪያው ስላሉ ቦታውም ከፍ ስለሚል ቅዝቃዜ ነው፣ ክረምት ነው፣ ዝናብ ነው። ግን ጥርሳችሁን ነክሳችሁ ቁሩንም ታግሳችሁ በእመቤታችን ደጅ ፊት ወድቃችኋል። ወጣቶች የሆንን የግል ችግሮች አሳስበውን አስጨንቀውን የስራ ሁኔታ የትዳር ጉዳይ እንደየደረጃችን እንደየሕይወታችን ያስጨነቁንን ያሳሰቡንን ለእመቤታችን ለመንገር፣ ጎልማሶች ያው ጉልምስና የኃላፊነት እድሜ ስለሆነ የቤተሰቦቻችን ነገር ያሳስበናል።
የልጆቻችን ነገር ያስጨንቀናል። ወላጆችም የወላጆቻቸው ነገር፣ ልጆችም የወላጆቻቸው ነገር ያሳስባቸዋል። እንዴት ነው የምታደርጊው እባክሽ እመቤት የልጄን ነገር የሚሉ የቤታቸውን ገበና የውስጣቸውን ጓዳ በውስጥ በአፋ ለምታውቅ በሰውነታችን በአንደበታችን ላይ ለነገሰችው ለእመቤታችን ለመንገር ከዛም አለፍ ብለው የሀገራቸው ጉዳይ ያሳስባቸዋል፣ ያስጨንቀናል። የመጣንበቱ ክፉ ስለሆነ መጥፎ ስለሆነ መለስ ብሎ ለማየትም ለማስታወስም የሚጋብዝ ስላሉ ያለንበቱም ግራ ስለሚያጋባ ገና ስላልነጋ ደመናው ስላልተበተነ ፀሐይ ስላልወጣች የነገውም የሚታወቅ ነገር የለም። እንደ ስጋ እንደ ሰው እግዚአብሔር ነው የሚያውቀው እና የመጣንበቱም ደስ የሚያሰኝ አይደለም። አሁንም ያለንበቱም ዘመን ልብ የሚያርፍበት ደስ ብሎን በጎ ዘመን ቸር ዘመን መጣ ብለን ልጆቻችንን እንኳን ትምህርት ቤት ለመላክ የምንጨነቅበት የሚገርም ነው። አንድ እህታችን የዛሬ ወር ልጄ ዩኒቨርሲቲ ማትሪክ እንዲፈተን ለፈተና ስለሚቆይ እመቤቴ በሰላም አቆይተሽ ወደ ቤቱ ከመለስሽልኝ ጧፍ አበራለሁ ብላ የተሳለች እናት ነበረች። የሚገርም ነው። ልጅን ትምህርት ቤት መላክ፣ ዩኒቨርሲቲ መላክ፣ ለአምስት ቀን ለስድስት ቀን ለአንድ ሳምንት ለመላክ ጭንቅ የሆነበት ይሄ መቼም በስዕለት በልመና በጸሎት የሚመጣ አልነበረም። ሌሎች የገዘፉ የከበዱ ነገሮች ነበሩ ደጅ የሚያስጠኑ እመቤታችን ፊት በግንባራችን ድፍት እንድንል የሚያደርጉን የሚያስጨንቁን ነገሮች ነበሩ። የማያስጨንቁቱ የሚያስጨንቅ የሆነበት ዘመን፣ የማያሳስበው የሚያሳስብበት ዘመን ማለት እና እመቤቴ እንዴት ነው የሀገራችን ነገር? እንዴት ነው የህዝባችን ነገር? እንዴት ነው ይሄ ነገር? ይሄ ቀን መቼ ነው የሚያልፈው የሚል እና ይሄ ደጅ ጥናት ነው። ወዴትም መሄድ አንችልም። ብዙ አማራጮች ያሉን መስሎን ነበረ ከዚህ በፊት። ያንንም ሞክረን ወደዚያም ሄደን ነበር። እንደዚህም እንደዚያም የሚሆን መስሎን ነበር፣ ግን አይደለም። አየናቸው፣ ሞከርናቸው፣ ሄድንባቸው መንገዶቹ ሁሉ ወደ ገደል የሚወስዱ ምርጫዎቻችን ሁሉ ወደ ከፋው ወደ ባሰው የሚያደርሱ ሆኑብን እና ከእግዚአብሔር በቀር ይቼም ታጋሽ ስለሆነ ወጥተው ወርደው ቀምሰው ይምጡ ብሎ እንጂ ከእግዚአብሔር ቤት ውጭ መዳረሻ እንደሌለን እግዚአብሔር ያውቃል። ሲገባን እንድንመጣ ነው። አማራጮቻችን ሁሉ እንደማያስኬዱ ስናውቅ በእግርም በልብም ተካተን ቤቱ እንድንወርቅ ነው የሚታገሰን እንጂ ያውቃል። ከሱ ፈቃድ ከሱ መንገድ ውጭ ቤትም ማረፊያም መዳረሻም የለንም እና አሁን ሁሉም ነገር ወደ እግዚአብሔር ብቻ፣ ወደ ቤተ ክርስቲያን ብቻ፣ ወደ እመቤታችን ብቻ። ከእርሱ ብቻ ነው መልስ፣ ከእርሱ ብቻ ነው መፍትሄ የምንፈልገው።
እና ይሄ ደጅ ጥናት ነው የሚገባ ትክክለኛው ቦታ ትክክለኛው ሰዓት ዘመኑ እያለቀ አዲሱን ዘመን ለመቀበል ያለን ባለንበት ዘመን ዋዜማ ትክክለኛ ቦታ እመቤታችን ቅድስት ድንግል ማርያም ኪዳነ ምሕረት ደጅ መውደቃችንን ተመልክቶ እንደ ግለም እንደ ቤተሰብም እንደ ማህበረሰብም እንደ ሀገርም የሚያስጨንቁንን ነገሮች እግዚአብሔር አምላክ ይፍታልን። ነፍሴ እግዚአብሔርን ታከብረዋለች፣ መንፈሴም በመድኃኒቴ በአምላኬ ደስ ይላታል፣ ሐሴት ታደርጋለች። እግዚአብሔርን ያከበረች ነፍስ መንፈሷ ሐሴት ያደርጋል፣ ደስ ይላታል። የመንፈሳዊ ደስታ መንፈሳዊ መመሰጥ ከመላእክት ዓለም መግባት ከቅዱሳን ኅብረት መሳተፍ እና ሰማይ ሰማይ መሽተት የገነት መዓዛ የቅዱሳን መንደርን ማየት እነዚህ ነፍስ የራሷ ግብር አላት እንድትፈጽም የሚጠበቅባት። መንፈስ ደግሞ ውጤት ነው፣ ስኬት ነው፣ መዳረሻ ነው። ወገኖች፣ እመቤታችን ናት። የእሷን ሕይወት የእሷን ምስክርነት ከዚህ ከንጹሕ ልቧ የፈለቀውን ምስክርነት እመቤታችን ናት የምታስተምረን እና ነፍሴ እግዚአብሔርን ታከብረዋለች ብላ መንፈሴ በመድኃኒቴ በአምላኬ ደስ ይላታል ብላ ያዳነን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እግዚአብሔር ነው ትለናለች። የሚገርም እኮ ነው። እመቤታችን እኮ ናት። ስለ ልጇ እግዚአብሔርነት ስለ መድኃኒታችን ስለ አምላካችን ስለ ኢየሱስ ክርስቶስ እግዚአብሔርነት የምትነግረን የእግዚአብሔር አብ ልጅ የእርሷ ደግሞ የድንግል ማርያም ልጅ ስለሆነ መልአኩም እንደዛ ነው የነገራት። የእግዚአብሔር ልጅ ነው፣ ከሦስቱ ቅዱስ አንዱ ቅዱስ ነው፣ መንፈስ ቅዱስ ይጸልልሻል ብሎ ያበሰራት መልአኩ የነገራት ያ ቃል በእርግጥም ያመነች የተፈጸመላትም ስለሆነ ብጽሕትም ስለሆነች መድኃኒታችን ኢየሱስ ክርስቶስ እግዚአብሔር መሆኑን ትነግረናለች። ዓለምን ወደ ሕልውና ያመጣ ሰማይና ምድር በእግዚአብሔር ቃል ጸኑ ስለሚለ ያ ዓለም የተፈጠረበት ቃል ፍጥረታት ሁሉ ወደ ሕልውና የመጡበት ቃል መድኃኒታችን ኢየሱስ ክርስቶስ እግዚአብሔር ነው። በዚህ በእመቤታችን ጸሎት ውስጥ ሶስት ነገር እናያለን። አንዱ ትውልድ ሁሉ ብጽዕት ይሉኛል ትንቢት ነው። የታደለ ትውልድ ያመሰግናታል። የገባው የእመቤታችን ፍቅር ጣዕም የተረዳው ሲያመሰግናት ብጽዕት ሲላት ሲያከብራት ይኖራል። እመቤታችንን ዓለም አመስገን ዓለም አክበር አለመታደል ነው፣ እርግማን ነው ወገኖች። ሁለተኛው ብርቱ የሆነ እርሱ በእኔ ታላቅ ሥራን አድርጓል፣ የእግዚአብሔርን ሥራ። ምክንያቱ ትውልድ እሷን ብጽዕት የሚልበት ምክንያት ብርቱ ሥራ ታላቅ ሥራ ዓለምን የማዳን ሥራ እርግማንን
ወደ በረከት፣ ሞትን ወደ ህይወት የመለወጥ ስራ፣ ምድራዊነትን ወደ መንፈሳዊነት የማድረግ ስራ፣ ድንቅ ስራ፣ ታላቅ ስራን በእኔ አድርጓልና ብላ የመሰከረችው። ሶስተኛው ስጋን በመዋሃዱ የሁሉም ገዢ መሆኑን ነው የመሰከረችው። ይገርማችኋል። ለሚፈሩት፣ ለትዕቢተኞች፣ ለገዢዎች፣ ለትሑታን፣ ለተራቡት፣ ለባለጠጎች ሁሉ ጌታቸው እንደሆነ ቢያምኑትም ባያምኑትም፣ በትዕቢት ልቦናቸው ቢያብጥ ተራራ ቢያክል ይተነፍሳል፣ ይፈርሳል፣ ይወርዳል። ንጉሥነቱ፣ ገዥነቱ፣ ገናናነቱ ለዘመናት የሚጸና ጊዜያዊ አይደለም። የምድርም የሰማይም የፍጥረት ሁሉ ገዢ እርሱ ስለሆነ የዚህ ሁሉ ገዢ መሆኑን እመቤታችን ስትመሰክር እናያለን። ስለዚህም እግዚአብሔርን ስናመሰግን፣ መድኃኒታችንን ኢየሱስ ክርስቶስን ስናመሰግን ይህንን የእመቤታችንን ምስክርነት ይዘን ነው፣ አምነን ነው። ነፍስ እንዴት ነው እግዚአብሔርን የምታከብረው? ነፍስን ሰውነትም ብለው ይተረጉሙታል። ግዕዙን ወደ አማርኛ ሲመልሱት ሰውነቴ እግዚአብሔርን ታከብረዋለች ብለው ይተረጉሙታል። መንፈሴ የሚለውን ልቤም ብለው ይገልጹታል። መንፈሳዊነትን ከልብ ጋር፣ መንፈሳዊነትን ከንጽሐ ልቡና ጋር፣ መንፈሳዊነትን ከፍጹምነት ጋር ስለሚያያዝ ማለት ነው። በሰውነታቸው እግዚአብሔርን የሚያከብሩ በመንፈሳዊነት ሐሴት ያደርጋሉ። ይህንን በተደጋጋሚ በአጽንኦት እንናገራለን ወገኖች። ብዙዎች በሥጋ እንደተፈጠርን ተመልሰን በሥጋ እንደምንቀር ያስባሉ። አይደለም። ሰውነት አለን፣ ሥጋ አለን፣ ደግሞም ፈቃድ ያላት አዋቂ የሆነች የምትገዛ ደግሞ ነፍስ አለች። በነፍስ እግዚአብሔርን ማክበር ማለት ፈቃዳችንን ከፈቃድ እግዚአብሔር ጋር አንድ ማድረግ፣ መንፈሳችንን፣ እውቀታችንን የእግዚአብሔር እውቀት ስናደርግ እና እግዚአብሔር ዓለምን እንደሚገዛ የሚታየውንም የማይታየውንም ሁሉ እንደሚገዛ፣ እንደሚመግብ፣ እንደሚጠብቅ በእግዚአብሔራዊ ስልጣን፣ በእግዚአብሔራዊ ኃይል፣ በእግዚአብሔራዊ ኃላፊነት ስንመላለስ የነፍስ ፈቃዳችን ከእግዚአብሔር ፈቃድ ጋር ሲዋሃድ ወገኖች፣ ያን ጊዜ እግዚአብሔርን ከፍ ከፍ እናደርገዋለን፣ እንመሰክረዋለን፣ እንገልጠዋለን። አግዝፈን፣ አጉልተን፣ አድምቀን እንመሰክራለን። ዛሬ ከዚህ በፊትም በብራዚል አሁን ደግሞ በቅርብ በዚህ በፈረንሳይ በፓሪስ የይሁዳን መንገድ የተከተሉ በአይሁድ ግብር የተገኙ የመድኃኒታችንን የኢየሱስ ክርስቶስን የባሪያ አምላክነት፣ እግዚአብሔርነት፣ አዳኝነት ያላመኑ ያልተቀበሉ በዓለም ፈቃድ በሥጋ ፈቃድ የወደቁ የሚናገሩትን የሚያደርጉትን ሰምተናል፣ አይተናል። እኛ ግን አምላካችንን መድኃኒታችን ኢየሱስ ክርስቶስን እናውቃለን፣ እንወደዋለን።
እናከብረዋለን፣ ከፍ ከፍ እናደርገዋለን። ለዚህም ነው በጸሎታችን ሁልጊዜ እናከብረሃለን። አብረን እንበል፣ እናከብረሃለን፣ እናመሰግንሃለን፣ ከፍ ከፍም እናደርግሃለን፣ እንገዛልሃለን። ይህ የእኛ የአባቶቻችን ትምህርት ነው። እርሱን እያመለክን እየመሰከርን መኖር የኢትዮጵያውያን ሀብታችን ነው። ትላንትናም የጎበኘን ዛሬም የማይተወን ነገም ተስፋ የምናደርገው እርሱ ብቻ ስለሆነ፣ ስለዚህ በእርግጥ እግዚአብሔርን የምናምነው ከሆንን በፈቃዳችን በግብራችን እና በሐሳባችን አእምሯችን ሐሳባችን ወይንም አመለካከታችን በመንፈስ ቅዱስ የተቃኘ የእግዚአብሔርን ቃል የሚሰማ ለእግዚአብሔር የሚንበረከክ አንደበታችን የእሱን ሥራ የሚመሰክር ግብራችን የእሱን ግብር የሚገልጥ የሚያስረዳ ይሄ ሲሆን እንደ እመቤታችን እንደ ቅድስት ድንግል ማርያም ነፍሴ እግዚአብሔርን ታከብረዋለች። ልጆች እናታቸውን መምሰል አለባቸው። መንገዷ መንገዳችን ነው። ፈቃዷ ፈቃዳችን ነው። ምርጫዋ ምርጫችን ነው። ውሳኔዋ ውሳኔያችን ነው። ነገር ግን በዚህ ሐሳብ በዚህ ንግግር በዚህ ግብር ካልተገኘ ልብ አድርጎ አንድ ሰዓሊ የንጉሥን ስዕል ሲስል ከፍ አድርጎ ይስላል። አድምቆ አጉልቶ በየአደባባዩ እንዲታይ አድርጎ ይስለዋል። ምክንያቱም የስዕል ሙያ በትክክል የንጉሱን ስዕል በትክክል ከማስቀመጥም አልፎ ያጎላዋል፣ ያገዝፈዋል እና ሁሉም ሰው ከሩቅ ይመለከተዋል፣ በመልክ ያውቀዋል። እኛም በእግዚአብሔር መልክ በእግዚአብሔር አርአያ የተፈጠርን ኑ ሰውን በመልካችንና በአርአያችን እንፍጠር። እግዚአብሔርን ነው ምን መስለው። ቀድሞ ከመውደቁ በፊት የነበረው አዳም የእግዚአብሔር መልክ የእግዚአብሔር ግርማ የእግዚአብሔርን ሞገስ የተጎናጸፈ ከፍ ያለ ፍጥረት ሁሉ የሚንበረከክለት እንስሳዎች ሁሉ የሚሰግዱለት የምድር ንጉሥ ነው የነበረው፣ ንግሥት ነው የነበረችው። አባታችን አዳም እናታችን ሔዋን ወደቀ፣ ትእዛዝ አፈረሰ፣ ክብር ጸጋው ተገፈፈ፣ ወረደ፣ አቅሙን አጣ፣ ፍሩ ሆነ፣ ድንጉጥ ሆነ፣ እንስሳዎች የሚያሳድዱት የሚነክሱት ሆነ፣ ራሱን የሚሸሽግበት ቅጠል ውስጥ መግባት የሚፈልግ ሆነ። እንደዚህ ነው። በዚህ ብቻ አልበቃም። ልጁ ቃይል ንጹሕ ወንድሙ አቤልን ገደለው፣ ደም መፍሰስ ጀመረ። በሰናዖር የአመፅ ግንብ መገንባት የእግዚአብሔርን ዓይን መውጋት የሚፈልግ ትውልድ ደግሞ መጣ፣ ቀጠለ። ፌርዛውያን፣ አሞናውያን፣ ኢያቡሳውያን፣ አማሌቃውያን በቃ በሰረገላ በጦር መዋጋት እርስ በርስ መተላለቅ መጋደል ሆነ። መሬት በበደል ደም በግፍ ደም የምትጨቀይ ሆነ። ይሄ የብሉይ ኪዳን ዘመን የሰው ልጅ የወደቀበት ጸጋ ክብሩን ያጣበት እና በመርገም በፍዳ የተገኘበት የሚገርም ነው። አሁን ያለነው በሐዲስ ኪዳን ነው ወገኖች፣ በሐዲስ ኪዳን ዘመን ላይ ነው ያለነው። መሬት በክርስቶስ ደም የታጠበችበት የጸዳችበት ከርኩሰት የታጠበችበት ዘመን ምሕረት፣ ሰላም፣ እርቅ ለሰው ልጅ የታደለበት ከምድር አልፎ ከመላእክት ጋር አንድ የሆነበት ሥጋው ከመለኮት ጋር የተዋሃደበት
ሥጋው በእግዚአብሔር ቀኝ ዙፋን የተቀመጠበት ዘመን ላይ ነው ያለነው ወገኖች። ግን በዳነ ዘመን ውስጥ ያለን አንመስልም። እግዚአብሔር ያዳነው ምሕረትና ሰላም የታደለበት እርቅ የተፈጸመበት ግፍ ነውር የተወገደበት ዘመን ላይ ያለን አንመስልም። በጣም ነው የሚያሳዝነው። በምሕረት ዘመን ውስጥ በመርገም መገኘት፣ በተፈወሰ ዘመን ውስጥ ባለ ደዌ ሆኖ መገኘት፣ በሰላም ዘመን ውስጥ ጦርነት ውስጥ መገኘት። አምላክ የሰው ልጅን ሁሉ ይቅር ባለበት፣ በደላችንን በደመሰሰበት፣ ሞትን ባስቀረበት ዘመን ውስጥ በቂም በበደል በተንኮል በግፍ ውስጥ መገኘት በጣም ነው የሚያሳዝነው፣ በጣም ነው የሚያሳፍረው በእውነት። እና እግዚአብሔር ትእዛዙን ስናፈርስ ወረድን፣ ወደቅን። አሁንም እንደዛ ነው። ኃጢአት ስትሰሩ ይደቃል፣ ውስጣችሁ ይደክማል፣ ወገባችሁ አቅም ነው የምታጡት። ሌብነት አቅም ያሳጣል፣ ስም ያሳጣል፣ ዘረኝነት ያጠባል፣ መንደር ውስጥ ይቀጣል። በተፈጥሯዊ ጠባይ ሰው ሕፃን ልጅ ነበር መጀመሪያ። እናቱ እግር ስር ነበር ድክ ድክ የሚለው። እግር አወጣ፣ ከቤቱ ወጥቶ ጎረቤት መሄድ ጀመረ። ከዛም ጠነከረ፣ ትምህርት ቤት መሄድ ጀመረ፣ ጓደኞች አፈራ። ከዛ ደግሞ ዩኒቨርሲቲ ገባ፣ ሌላ ክፍለ ሀገር ሄደ። እንደዚሁም እየሰፋ እንደ ሀገር ደግሞ ወደ ውጭ ሀገር ሄደ። ሀገርን ወክሎ በአንድ መስሪያ ቤት ለሀገር ተወካይ ሆኖ ዓለም አቀፍ መድረክ ላይ ስለ ሀገር የሚሞግት ስለ ሀገር የሚከራከር ሰው ሆነ። እየገዘፈ ሄደ። ልብ አድርጉ ይሄን ሰው። እንዴት ነው ይህንን እንደ ዓለም አቀፍ የገዘፈውን ሰው አውርደን አጥበን እንደገና ወደ መንደር ወደ አንድ ቀይ ልንከተው የምንችለው? ከተፈጥሮ ጋር መቃረን ነው። ከመላንበት ከሰፋንበት በተፈጥሮ ያለ ስለ ክርስትና አይደለም። እንደ ክርስቲያንማ ወጣን፣ ኩላዊት ተባለች ኦርቶዶክስ ተዋህዶ የዓለም ሃይማኖት። ከምድር ወጥተን ሰማይ ገብተን ከእናትና ከአባት ልጅነት ተላቀን የእግዚአብሔር ልጆች ተብለን ቁመታችን ከምድር እስከ ሰማይ ድረስ የገዘፈ ረጅም ነው እኮ የክርስቲያን ቁመቱ። ምድር ነው እግሩ የሚረግጠው፣ ጭንቅላቱ ልቡ ሰማይ ነው። በሰማይ ያሉ ልበክሙ እንደሚለው ዲያቆን ረጅም ነው እኮ ሰውነታችን፣ ግዙፍ እኮ ነው ማንነታችን፣ እግዚአብሔርን የሚመስል እኮ ነው መገለጫችን። እንዴት ከዛ ሰማይ ከረገጠ ማንነት በዚህን ያህል መጠን ከሰፋ ከትልቅ መንፈሳዊ ምላት ወርደን ጠበን እንደገና ወደ መንደሩ ተመልሰ እንዳትገባ እኮ ነው ያለው ጌታችን። ያንን አይነ ስውር ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ፣ አድነኝ፣ አድነኝ እያለ ከኋላ ተከተለ። ደቀ መዛሙርቱ እየገፈተሩት ሄዱ፣ አለፉ። ጌታችን ግን የማያልፈው ልመና ዝም የማይለው ጸሎት ስለሆነ ዞር አለ። ምን እንዳደርግልህ ትወዳለህ? አይ ዘንድ አይ ዘንድ ጌታ ሆይ፣ ዳሰሰው። እግዚአብሔር አምላክ እንደዚሁ ሀገራችንን፣ ቤታችንን፣ ሰውነታችንን እንደዚሁ ይዳብስልን። ዳሰሰው እና ምን ይታይሃል አለው። ሰዎች እንደ ዛፍ ሲንቀሳቀሱ ይታየኛል። አይቷል፣ ግን ደግሞ አላጠራም። እና አዎ ሰውም ይንቀሳቀሳል፣ እጽዋትም ይንቀሳቀሳሉ። ግን ለየቅል ነው መንቀሳቀሳቸው። ሰው ከቦታ ወደ ቦታ ነው፣ እጽዋት ደግሞ ባሉበት ነው የሚንቀሳቀሱት። ስለዚህ የገባው ነገር አለ፣ ግን ደግሞ አልለየም፣ አላጠራም። እና መድኃኒታችን ኢየሱስ ክርስቶስ ዳግመኛ ዳሰሰው። አሁንስ ምን ይታይሃል? ጌታ ሆይ ሁሉም ነገር ጥርት
ተብሎ ይታየኛል አለ። እግዚአብሔር ስም የተመሰገነ ይሁን። ይሄ ነው ማለት ለስጋ ለጊዜው በስጋ ታውሮ የነበረው አይኑን ነው የፈወሰው። ምናልባት ብዙዎቻችን አይናማንን በስጋ አይናችን ማየት ከሚችለው በላይ ግን ህይወትን እውነትን አጥርቶ ማየት የህይወት ትርጉምን ምንነት በትክክል መረዳት የዚህ ዓለም ምንነትን የመጣንበትን ምክንያት አምላክ ሰው የሆነበትን ምክንያት ከድንግል የተወለደበትን ምክንያት የዚህ ዓለም መጨረሻ የሰው ልጅ የህይወት ጉዞ የመጨረሻ መዳረሻ ምንድን ነው ብሎ እውነትን ህይወትን ከመጻሕፍት ከሊቃውንት ፈልጎ መረዳት ማየት ጥልቅ ተመልካች ሰፊ ግንዛቤ ያለው ሆኖ መገኘት ከእግዚአብሔር መማር አይበልጥም። ከሰውም እንኳን ተምሮ ዲግሪ ያገኘ ማስተርሱን ያዘ ተብሎ ክብር ክብኑ ክብሩ ጥቅሙ ይባላል። ከእግዚአብሔር መማርስ እንዴት አይነት ክብር ነው? እንዴት አይነት ጥቅም ነው? እና መድኃኒታችን ከፈወሰው በኋላ ተመለሰ ወደ መንደሩ እንዳትገባ ወደዚያ ወደ ታወርክበት ጥገኛ ወደ ወንክበት ወደ ምትለምንበት ወደ ወደክበት እንደገና ተመለሰ እንዳትገባ። እንዴት ሰው እንደገና ካየ በኋላ እንዴት አይነ ስውርነትን ይመርጣል? እንዴት ከነጻ ከታጠበ ነጭ ከተጎናጸፈ በኋላ እንደገና ጭቃ አንስቶ ላይ ራሱን ያሳድፋል? እንዴት አይኑ ከበራ በኋላ ብርሃንን ከተጎናጸፈ በኋላ ምህረትና ጽድቅ ከዘነበለት በኋላ መልሶ እንደገና መርገምን ውርደትን እንዴት መልሶ? ይሄ አይምሮን ማጣት ነው። አይምሮአቸውን የታመሙ ወንድሞቻችን እህቶቻችን ናቸው በየቆሻሻው በየትቦ የሚሄደውን ቆሻሻ ያነሱ ለያቸው ላይ የሚያደርጉ እና እኛም ታመናል። ከተፈወስን በኋላ ደዌን ፈልገናል። አይናችን ከተገለጠ በኋላ አይነ ስውርነትን መርጠናል። ራሳችንን በጦር ወቅተን አለማየትን መርጠናል። በምህረት ደጅ በመርገም ውስጥ መኖርን ፈልገናል። እና ከዚህ ተላቆ ከፍ ይል ዘንድ ሐዋርያው ቅዱስ ጳውሎስ እንደተናገረው እርሱ የማይታይ አምላክ ምሳሌ ነው ይላል። ማን? መድኃኒታችን ኢየሱስ ክርስቶስ የማይታይ አምላክ ፍጹም ምሳሌ ፍጹም መልኩ እሱ ነው ይልና የሚታዩትንና የማይታዩትንም ዙፋናት ቢሆኑ ወይንም ጌትነት ወይንም ማለቅነት ወይንም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋልና። ሚገርም ነው። ሁሉ በእርሱና ለእርሱ ተፈጥሯል። ክብር ምስጋና ለእርሱ ይሁን። የእግዚአብሔር ልጅ ሁሉ በእርሱ ነው የሆነው። ያለ እርሱ አንዳች የሆነ የለም። ማን? መድኃኒታችን ኢየሱስ ክርስቶስ። የእግዚአብሔር ፍጹም መልኩ እርሱ ነው ይላል። እና ለካ እግዚአብሔር ሰውን በመልኩና በአርአያው ፈጠረ ሲል በመድኃኒታችን በኢየሱስ ክርስቶስ መልክ ነው የተፈጠርነው ማለት። ፍጹም መልኩ እሱ ነው። እሱ ፍጹም የእግዚአብሔር የባህሪ ልጁ በክብር የሚተካከለው በዘመን የማይቀርመው ወይንም የማይከተለው አባቱ አብን መስሎ አህሎ የተወለደ እርሱም እንደነገረን እኔን ያየ ሁሉ አብን አይቷል እንዳለ በመካከላችሁ ያለው አታውቀኝምን እንዳለ በስጋ የተገለጠ እግዚአብሔር ስለሆነ ሰውን በመልኩና በአርአያው ፈጠረው ካለ
እንግዲህ እንደመቤታችን ነፍሴ እግዚአብሔርን ታከብረዋለች እንዳለችው በነፍስ እግዚአብሔርን ማክበር ማለት መድኃኒታችን ኢየሱስ ክርስቶስን ንጉሳችንን ስለን አድምቀን ከፍ አድርገን በሩቅ እንዲታይ ሆነን ማንሳት ነዋ፣ መግለጥ ነዋ፣ ማሳየት ነዋ። ይሄ ነው በነፍስ እግዚአብሔርን ማክበር ማለት፣ ሌላ አይደለም። ክርስቲያን ማለት ክርስቶስ ማለት ነው። እሱ ነው መልካችን፣ እሱ ነው ደም ግባታችን፣ እሱ ነው ምግባችን፣ መጠጣችን እሱ ነው። የሰውነት ጥግ መለኪያችን፣ ማንን እንምሰል፣ እንደ ማን እናስብ፣ እንደ ማን እንናገር፣ እንደ ማን እንስራ ስንል መለኪያችን መድኃኒታችን ኢየሱስ ክርስቶስ ነው ወገኖች። እና ያ ጎበዝ ሰዓሊ በደንብ አድርጎ ስሎ በደማቅ ቀለም ከፍ ባለ አግሉቶ አግዝፎ እንደሚያሳየው ሁሉ ጎበዝ እውነተኛ የተዋህዶ ልጅ እውነተኛ የክርስቶስ ተከታይ አይደለም ወገኖች። ክርስትና በዓል አይደለም። እንዲህ በቀጤማ በሆይታ እንደ ባህል እንደ ማህበራዊ ልማድ እንደ አካባቢ ስርዓት አይደለም። እውነት ነው ክርስትና። ክርስቶስ ነው ክርስትና። ክርስቶስን በልብ ማተም ነው መንፈሳዊነት። የእግዚአብሔር ልጆች የእግዚአብሔር ልጅነትን መልክ ይዞ መገኘት ነው ማንነት። ማለፍ ነው የሚበልጠውን ይዞ መገኘት ነው። እንዴት ይሆናል? የሰባት ዓመትም ልጅም ጾሞ እኛ የሰላሳዎቹም የአርባዎቹም የአምሳዎቹም ጾመን አንድ አይነት ጾም እንዴት ይሆናል? እንዴት ትንሽ ልክ እንደ እድሜያችን ከኤሌመንተሪ ወደ ሃይ ስኩል ከሃይ ስኩል ወደ ዩኒቨርሲቲ ከዛ ደግሞ ስፔሻላይዝ ምናምን እያደረግን እኮ በትምህርት እውቀት ከፍ ከፍ እያልን ነው እየድን ያለን። በእድሜም ከልጅነት ወደ ወጣትነት፣ ከወጣትነት ወደ ጎልማሳነት፣ ከጎልማሳነትም ወደ አረጋዊነት ከፍ አልን እኮ። ልክ በዛው ልክ በዛው ልክ በመንፈሳዊነትም ከፍ ማለት የሰባት ዓመት ልጅ ከሚጾመው ጾም እኩል አይደለም። የሰላሳ ዓመት የአርባ ዓመት ሂድ ትንሽ ገፋ አድርገው እድሜህ፣ ደረጃህ፣ አቅምህ በሚፈቅደው ተላቀቅ፣ ደግሞ ወደሚበልጠው ክብር ተሻገር። መጾም እኮ ሰውነትን መግራት ነው። መስገድ እኮ ጉልበትን ለእግዚአብሔር ማስገዛት ነው። ኃይል አቅም እንደሌለህ ውስጥህን መስበር ነው። አንተ ነህ አምላኬ ማለት እኮ ነው። ድፍት ብለህ የምትሰግደው ሰውነትን ለመግራት ነው። ትዕቢትነትን ለማውለቅ ነው። እኔ ነኝ ፈላጭ ቆራጭ ከሚል ትንሽ በተሾምን ቁጥር ሁሉን ማድረግ የምንችል መስሎን በሰዎች ላይ እስከ መፍረድ ግፍ እስከ መስራት የደረሰው ያ የትዕቢት ልብን ለማውለቅ እኮ ነው የምንሰግደው። ከፍ ያለውን ልብ ዝቅ ለማድረግ ነው። ከዛስ ዝቅ ካለ በኋላስ ከተገራ በኋላስ ትህትናን ገንዘብ ካደረግንስ በኋላ ተሻገር፣ ከፍ በል፣ ወደ ተራራው ውጣ። እንደዛ እኮ ነው ያለው ሙሴን። ወደ ደብረ ሲና ተራራ ገና ቀረብ ሲል የእግርህን ጫማ ውልቅ፣ ከነ ቆሻሻ ከነ ጭቃ እዛም እዚህም ከረገጥክበት ጫማ ጋር እዚህ የተቀደሰው ተራራ ላይ ልትወጣ አይገባም። አውልቅ አውልቅ። መጾም ማለት የሥጋ ፈቃድን ማውለቅ ማለት ነው። መጾም ማለት ሥጋዊነትን ስሜታዊነትን ማራገፍ ማለት ነው። ከአውሬነት መውጣት ማለት ነው። ልክ ተንኮለኛ ክፉ አድራጊዎች ስንሆን እባቦች ብሏል እኮ። የሚገርም እኮ ነው። ቅዱስ ዮሐንስ እናንት የፊት ልጆች እናንት እባቦች
ብሏል። እንደዚህ ነው እንኳን የእግዚአብሔርን ክብር ልንገልጥ ቀርቶ ተንኮለኛ እባብ ዲያብሎስን ስንመስል እባቦች እንባላለን። ይሄ ውርደት ነው። ይሄ ውርደት ነው። ስንናከስ አድብተን ሰው ስንወጋ ደግሞ ተኩላዎች ይላል። ለሥጋ ፈቃድ ስንገዛ ስሜት ሲጋልበን መብላት መጠጣት ብቻ ሲሆን ፈቃዳችን ፍየሎች፣ አሳማዎች። ከዚህ ይዘውረን። ግን የወንጌል ቃል ነው፣ ይገርማችኋል። አሳማኝ ዝም ብሎ የሚያግበሰብስ ቆሻሻውንም ንጹህንም የሚበላ ያደፈ ሰውነት። ለዚህ ነው እርኩስ ነው ሰውነቱ፣ እርኩስ የደዌ ምንጭ ነው አሳማ። እንደዛ ነው መብላት መብላት ብቻ። ህንፃ ሲያዩ መብላት መብላት፣ ሲሾሙ መብላት መብላት። አይናቸው እስከ አፋቸው ድረስ ብቻ የሚመለከት ሩቅ ማየት የማይችሉ የማይሻገር ህሊና እና በእንዲህ አይነት ግብር ውስጥ የሚገኝ እግዚአብሔርን ማክበር አይችልም። ክርስቶስ በእሱ አይገለጥም። የአባቶቹ ልጅ አይደለም። የድንግል ማርያም ልጅ አይደለም። እመቤታችን በነፍሷ እግዚአብሔርን ያከበረች አጉልታ አግዝፋ ያሳየች ፈቃዷን ከፈቃደ እግዚአብሔር ጋር እንዳድርጋ እውቀቷ በቤተ መቅደስ የነቢያትን ትንቢት እየሰማች ያንን ተስፋ እየጠበቀች ያደገች ግዛቷ እንደ ልጇ እርሱ ንጉሥ እሷም ንግሥት በዓለም ላይ በልብ በውስጥ በአፋ እንደ ሥጋዊ ንግሥት አይደለች። እንደ ምድራውያን ነገሥታት አይደለም። መንፈሳዊ ንግሥና የምትሸከም ንግሥት፣ የምትዳብስ ንግሥት፣ የቤታችን የጓዳችንን ሸክም የምትረዳ የምታቀልልን ንግሥት ብናመሰግናት ምስጋናዋ የማያልቅ ጥዑም የሚገርም ነው። አመስግነናት አይበቃንም። አዲስ እንደገና ይመነጫል። ያኛውን ሳንጨርስ አዲሱ ይመጣል። ያኛው ከአንደበታችን ገና ሳያልቅ ሌላ ጥዑም ምስጋና እንደገና አፋችንን ይሞላዋል። ለምን ትውልድ ሁሉ ብጽዕት ይላት ዘንድ እግዚአብሔር በልብ አንግሷታል፣ በትውልዱ ላይ ሁሉ አንግሷታል። ንግሥት የድንግል ማርያም ልጆች አሳማዎች አይደሉም። ልብ አድርጉ። የድንግል ማርያም ልጆች ተኩላዎች አይደሉም። የድንግል ማርያም ልጆች ፍየሎች አይደሉም። የማይያዙ የማይጨበጡ፣ እዛ ጠዋት ተናግረው ማታ የማይደግሙ አይደሉም። ሥጋውያን አይደሉም። ነውረኛ አይደሉም። ከዓለም ፈቃድ ጋር የሚጋልቡ አይደሉም። ይሄኛል መገለጫችን አይደለም። ቆሻሻ ነው፣ አውልቀን የምንጥለው ቆሻሻ ና ያ ሳሊ ከፍ አድርጎ እንዳጉልቶ እንደሚገልጸው እኛም በእግዚአብሔር ልጅ በመድኃኒታችን በኢየሱስ ክርስቶስ ቀድሞም የተፈጠርን ኋላም ያዳነን አሁንም ዛሬም ነገም የምናከብረው በባህሪው አናከብረውም። ባህሪው ክቡር ነው። እኛ ልንገልጠውም አንችልም። እግዚአብሔር ያለና የነበረ ተብሎ የሚጠራውን ይሄ ዓለም ሳይፈጠር ዓለምንም አሳልፈው የሚኖር የገነነ ያንን እግዚአብሔራዊ ማንነትን እኛ ልናከብረው አንችልም። ባህሪው ክቡር ነው። አካላዊ መገለጫውን ግን እኛ ሰርተን ማሳየት፣ መግለጥ፣ መመስከር እንችላለን። በሰማይ ያለ አባታችሁ ቅዱስ እንደሆነ እናንተም ቅዱሳን ሆኑ። በቅድስና በፍቅር በትህትና በርኅራኄ በዚህ ክርስቶስን ማክበር መግለጥ እንችላለን። ይህንን ነው። ይህንን ማድረግ ካልቻልን
እግዚአብሔር በእኛ ያዝናል። የንጉሱ መልክ የንጉሱ ግርማ እዚያው በቤተ መንግስቱ በዙፋኑ አለ። ሳሊው ስላጨማለቀው አበላሽቶ ስለሳለው የንጉሱ ውበት አይረግፍም። የንጉሱ ሞገስ አይረግፍም። ክብሩን አያጣም። እንደተከበረ እንደገነነ ይኖራል። እኛ ግን እንወቀሳለን፣ እንከሰሳለን። ወገኖች የእግዚአብሔር ክብር አይጎድልም፣ አይነጥፍም፣ አይወርድም። ቢወርድ እኛን ከፍ ለማድረግ ነው። ቅዱስ ዮሐንስ አፈወርቅ የእግዚአብሔር ልጅ ሰው እስከ መሆን ድረስ የዚህን ያህል ዝቅ ብሎ ካየኸው እመነኝ፣ አንተም የአዳም ልጅ የእግዚአብሔር ልጅ እንድትሆን ነው። ለሌላ ለምንም ዓላማ ምክንያት አይደለም ይላል። የሚገርም ነው። ስለምንም ምክንያት አምላክ ሰው አልሆነም። እኛን ከፍ ያደርገን ዘንድ ነው ዝቅ ያለው እና እመቤታችንን እንወዳታለን። ቀስተ ደመናችን እርሷ ናት። ተስፋችን እርሷ ናት። ወደ እግዚአብሔር መንግስት የምንሻገርባት መሰላላችን እመቤታችን ናት። እንወዳታለን፣ እናከብራታለን። ስለዚህም እየተማጸናት ደጅ እየጠናናት እንኖራለን፣ እያመሰገናት እንኖራለን። ከዚህ ሁሉ በላይ ግን እርሷ ያደረገችው በሕይወቷ የእግዚአብሔርን ልጅ ያከበረችበትን በዚያ ደግሞ ግብር እንደ መገኘት እመቤታችንን ማክበር፣ እመቤታችንን ደጅ መጥናት፣ እመቤታችንን ማመስገን የመሰለ ነገር የለም። ልጅ አባቱን ሲመስል እናቱን ሲመስል ነው ደስ የሚሰኘው የሚያወርሰው በልጁም የሚኮራው እሱ ነው መገለጫው እና በዚህ እንድናገለግላት በዚህ ዘመን በሚበልጥ ትላንት ከመጣንበቱ ይልቅ ከዚህ በኋላ የምንሄድበቱ ስለሚበልጥ ካመንበቱ ይልቅ ሆነን የምንገኝበት ወቅት ላይ ስለደረስን ወደ እግዚአብሔር ቤት መግባታችን አንድ ነገር ሆኖ መተከላችን ደግሞ ስለሚበልጥ መጥናታችን ስለሚበልጥ መስማታችን በመሆን ካልተገለጠ በቀር የእግዚአብሔር ልጆች ሆነን በምድርም በሰማይም መገኘታችን የማያስረግጥ ስለሆነ ይህንን እንድናስተውል ለማስታወስ ነው። ነፍሴ እግዚአብሔርን አይሰማኝም፣ ነፍሴ ታከብረዋለች፣ መንፈሴም በመድኃኒቴ በአምላኬ ደስ ይላታል። ይሄ መንፈሳዊ ሐሴት ነው። እዚህ ውስጥ የሥጋ ነገር የለም። እዚህ ውስጥ ምድራዊ ነገር የለም። መንፈሳዊ ሐሴት ነው። ማህሌቱ ሐሴት ነው። ሰዓታቱ በመንፈስ ቅዱስ የመሞላት በምስጋና ማዕበል ውስጥ የመግባት እና ሰማያዊውን ጣዕም መንፈሳዊውን መዓዛ የመቅመስ ሐሴት የማድረግ ሕይወት ነው። እሱን ሐሴት ለማድረግ እግዚአብሔርን በፈቃዳችን በእውቀታችን በአገልግሎታችን ልናከብረው ይገባል። የእግዚአብሔር ቸርነት የድንግል አማላጅነት የቅዱሳን ጸሎት ከሁላችን ጋር ይሁን።